ስንት መድፍ አላችሁ ቤት? ትሮርክ እንዴት ነሽ? ደህና እግዚአብሔር። ጨርሽ ትሮርክ? ጨርሻለሁ። ጨርሽ? ምንድን ነው የምትሰራው ፌሰል? ስስ ንግድ ንግድ ስስ ይሆነሽ ድንግድ ስስ ይሆነሽ ድንግድ ስስ ንግድ ድንገት ብትወፍር በምን ነው የምታረጋት? አቤት አያምት ሽዋን ስበላ ታቀራታለህ። የስነ ልቦና ባለሙያ ነሽ፣ በትምህርት ቤት ውስጥ ነው የምትሰሪው። ብዙ ጊዜ ከ16 አካባቢ እድሜ ያላቸው ልጆች ዝምተኝነት ያጠቃቸዋል፣ ብቸኝነት ያጠቃቸዋል፣ እንደገና ደግሞ ቶሎ ፍቅር ላይ ይወድቃሉ። ይሄ ሴቶቹ ላይ ነው ወንዶቹ ላይ ነው በዛት የሚታየው? እኔ ለማማከር የሚመጡት ብዙዎቹ ሴቶች ናቸው። ሴቶች እየወደዱ ነው እየተወደዱ ወደደኝ እኮ ብሎ ይመጣሉ። ወደድ እኮ ብሎ ይመጣሉ። ከዛስ አስፈሪው ነገር የፍቅሩ ምናምን ምን ሳይሆን እሱ መቼም የሰው ተፈጥሮ ነው አይደለ? የሰው ተፈጥሮ ነው። በዩኒፎርም ሰው ከወደደ በሌላ ልብስማ እንግዲህ አስቡ። ልጁ ሲጋራ ያጨሳል ተደብቆ ማለት ነው። አባት ያውቃል ይህንን እና ደረት ኪሱ ሲጋራ ከቷል ይዟል። እጅ አስታጥብ ተባለ። ልጁ እንዲህ ብሎ ነው የሚያስታጥበው ሲጋራ ይዟል ደረት ኪሱ ውስጥ። ጎንበስ በል እንጨቱ ጣል ሲሉት እንደዚህ ሲል አንዷ ወደቀች። እንዲረገጣት ማለት ነው። እዛ ጎንበስ በል እንጂ ሲሉ ሰዝቅ ያል። ከዛ አንዷ ስትወርቅ እንደዚህ አለ። ከዛ አንዷ ወደቀች። ተኛበታ ማለት ነገር ጥቀስ። አራቱም አልተመለሰም። አንደኛው ጸሎት ጸሎት ቅሬታ የለውም። መድረሱን አታውቁ። ምን ልጠመዝዝ ትችላለህ? የሰው እጅ እጅሽን ጠምዞሽ አያውቅም። ጠምዝሻው አታውቂም። እርግጠኛ ነሽ? መጠምዘዝ እንዴት ነው? ምን ልጠመዝዥ ትችላለሽ? ነገር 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 ሸፍተ ጫካ ብትገቢ ምን ትበያለሽ? የዱር እንስሳ። ስለ ሀና ባህሪዋ ንገሪኝ። እንዲሁ ነገር ስጠመዝዝ ማን ነው? ታታሪ ሰራተኛ ነች? አዎ በጣም በጣም ታታሪ ሰራተኛ። እሷ ጋር ሄደሽ በልተሽ ታውቂያለሽ? ምንድን ነው የሚጣፍጠው ነገሯ? ማለት ከምግብ ከምትሰራው አማርኛ ከመጥፎ ነው አሁን ነገር አዘሮች ወዲ ሆኖ የሚጣፍጠው ነገሯ ሲል ምግብ ቤት አለኝ ስላለች ምግቧን ለማለት ፈልጌ ነው። ሪላክስ አድርገህ ቀጥታ ካወራኸው ግን ቀላል ይሆናል። ትክክል። ስንተረጉም እንውላለን ውስጣችን ሴክስ ጾታ ነው ምንድን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ ስለ የስነ ልቦና እንትን ነሽ። ጓደኛሽ ላይ ተጽዕኖ አትፈጥሪ ብትቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ? አዎ የሚፈልገውን ታውቂያለሽ። እና ወዲያው ነው የምትሰጪው? ማን ነው ወዲያው ትረጃዋለሽ ትረጃዋለሽ መልስ የምትሰጪው ለማለት ፈልጌ ነው። እሱን ትነግረኛለች። ስልባሽ ጨርቅ ምን መሰለ፣ እዛ ፒያሳ ፒያሳ አለ፣ በጣም ብዙ ቦታ አለ። ሰው ሲገዛ እንትን ይላል ያንን ነገር። ያው ሰው እንትን አለ አይደለ? እኛ ለሰው እኮ ነው የምንኖረው። እና ይሄ መግዛት እንችለ፣ ግን እንዲህ ነው እዛው እየተሽከረከረ ነው የሚያው ኮቷል እንዲያየ ስጋ ዙሮ ዙሮ ይላል። ልክ ሌላ ሰው እንዳይፈልግ ማለት ያኛው ደግሞ እንደዚህ እያለ እንትኑ ኮሌታው ሲል ያሳየዋል ሰውየው። ከዛ ተከተለ ፌስታል ግን ነጋገረ። እንደዛ ነው እየሄደ ነው የሚሸጠው። ግን ከአዲሱ ጠንካራው እሱ እሱ ነው። ከዛ ጃኬቱን ከገዛ በኋላ ማለት ነው በሆነ ጊዜ ከሴትዮዋ ጋር ወክ እያደረገ በዛ በኩል ሱሪዋን አገኘዋታል።